ወደ ተመልካቾቻችን እንደምታዩት ዞር ዞር ይያልን እያስቀኘናችሁ እንገኛለን በተጨማሪ እንኳን ለ1444ኛው የኢድ አልሃዳ አረፋ በዓል እንኳን አደረሳችሁ ዞር ዞር ይያልን እያየን ነው አብራችሁን እየጣኛችሁ እንገኛለን እንደውም ተመልካቾቻችን ይኸውና እንግዲህ ሻሚልን አግኝተናል በሚገርም ሁኔታ ሻሚላችን እንኳን ደረምጣ ጣፍተ ነበር እኮ ማናችሁ ኦ እኛ ይገርማል ኤኤች ሚዲያዎችን እንባላለን ይገርማል ኦኬ ኤኤች ሚዲያ ለምን አብራይን ዞር ዞር ይያል ደምና ታስቀኝንም ልብስ አላችሁ እንዴ በደንብ ነው እንጂ ደስ ልብስ ለምን ፈለክ ባብከ አይዮ ወይ ኤች ሚዲያዎች ናችሁ አሁን ኤች ሚዲያዎች ነን እንዴ በቅርቡ ቡታጅራ ላይ ብዙ ነገር እየሰራችሁ ነው አይቻለሁ አዎ በጣም እናመሰግናለን ያው ወንድ ባብ እንዴት አየው እንግዲህ እንደምትመለከተው ዞር ዞር ይያልን ይያየን ነበር በአጋጣሚ ሆኖ ደግሞ ሻሚልን አናገኝም መሰለ እኔ አናገኛችሁ አናገኝና አዎ ልታስገቡኝ ነው ቡታጅራ እኔ ስሩን እየገባሁ አሳያለሁ እንኳን ደህና መጣ እንኳን ደህና ቆየኝ በተለይ አንተ ራስህ እሺ እንኳን ደህና ነበር በተለይ ደግሞ የፈለጋችሁ ነበር አዎ እና ሲበዛ ብዙ ሚዲያዎች አሉ ይፈልጉኛል እንግዲህ ዛሬ በቡታጅራ ያለውን ያረፋ ድባብ በኔ ሆነብ እያንዳንዱ አስጎበኛችኋለሁ አመሰግናለሁ ለነበረን ቆይታ በጣም እሺ እንግዲህ ተመልካቾቻችን ሻሚልን ጋብዣችኋለሁ አብራችሁ ቆዩ ላይክ ሰብስክራይብ ሼር ማድረጉን አይዘንጉ ሰላም ጤና ቤተሰቦች እንዴት ናችሁ ባላችሁበት ቦታ ሰላማችሁ ይብዛ ይህ ኤች ሚዲያ ነው ቡታጅራ ከተማ ላይ በጣም ብዙ ለመስራት የተዘጋጀ እየሰራ ያለ ሚዲያ ነው ታዲያ ዛሬ በውቢቷ ቡታጅራ ከተማ ያረፋን ድባብ ምን ይመስላል የሚለውን ለማስቃኘት ወጣ ብለን ከነሱ ማይክ በነቀበልም ልናስጎበኛችሁ ነው እንኳን ለ1444ኛው ለኢዳል አድሃ በዓል በሰላም አደረሳችሁ እኔ ሻሚል ነኝ ዛሬ ኤች ሚዲያ ላይ ያለውን ነገር በሙሉ እናያለን ትከታተሉን ዘንድ እየጋበዝን አዲሱ ቻናላችንን ኤኤች ሚዲያን ሰብስክራይብ ላይክ ሼር እያደረጉ አባል ይሁኑ ተከታተሉን እንግዲህ ሻሚል ዞር ዞር ይያልን እየተመለከተን ይመስለኛል እንግዲህ እንዴ ነው ድባቡ እንዴት ነው የሚታየ እንግዲህ በየአመቱ በጣም በዓል ከሚከበርባት ከተማ ቡታጅራ ነች ከጉራጌ ማልፎ ከስልጤ ዞን አካባቢ ባጉራባይ ዞኖች በሙሉ እንግዲህ አይመጣባታል እንደምታየው መኪኖቹ በሰልፍ ነው የገቡ ያሉት የሚገርም ቡታጅራ ከተማ አመቱ ሙሉ ሲያገለግሉ የነበሩ ባጃጆች የሉም ለመሰለ እንደምታየው እንግዳ በጣም ይበዛል ወሮፋው መኪና ማይመጣ ጉድ የለም ከዛ ተብሎ ታክሲዎች ተወግደው ወጣት ያንዳንዱ የህግ አካሉን ለመደገፍ ደፋጠና እያለ ይገኛል የትራፊኩ አንድም ሁሉም ሰው እዚህ ነው ያለው ማለት ነው እንደ ከተማ ወጣት ብቻ እንደምታየው ነው እንግዲህ ውበት ከዛ ደግሞ ያለው ነገር ከወጣቶቹም ከህግ አካሎቹም አንዳንድ ነገሮችን እያመጣል ቀለመጠየቅ እናደርጋለን እንግዲህ ቡታጅራ ሳይሆን ዱባይ ነው ምትወስደዋል እንደምትታይ
የበኩሉ ከተማ ፖሊስ ትራፊኩን ፖሊሱ በቆ አድራጎቱ ያው መስመር ላይ እንደሚታየው ነው እና ትልቁ ነገር ሰላም ነው እስካሁን ምንም ነገር የለም በሰላም እንዲመለስ ደግሞ እንጸልያለን የበኩላችንን እናረጋለን ማለት ነው ለማስተላለፍ የሚፈልጉት እንኳን አደረሳችሁ መልእክት መሰለኝ ለመላ ለኢትዮጵያ ህዝብ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ አመሰግናለሁ ስላለኝ ካላደረክ ያለ አመሰግናለሁ ከጋካል ከጋካላቶቹም እንደዚህ ቃለ መጠየቅ አድርገናል ስለዚህ እስቲ ከበጎ ወጣቶቹም እንጠራለን ከተገልጋዮቹም ከተራገፉ ሰዎች እናረጋለን ሶ ቻናላችንን ሰብስክራይብ ማድረጉን አይርሱ ከምራን ተመርካቻችን ያ ቀደም እንዳለው ከተማው ዞር ዞር ይያን የሕጋ ካሎችን በጎ አስተባባሪዎችን ያነጋገር እንገኛለን እንግዲህ ወታጀራ ከተማ ለባል ከሚደረጉት ፕሮግራሞች በጣም ብዙ እንግዶች ስለሚገቡ ለዚህ ደግሞ ወጣቱ ትልቅ አስተዋጽኦ ያደረገ ይገኛል እዚህ ጋር አንድ ወንድም ያለ በመልክ ዝግጅት እንዳረጉ ያለው ነገር ሲ ይገልጽልናል እንዴት ነው ለባል ዝግጅቱ ያው የባል ዝግጅቱ በጣም ደስ የሚል አሪፍ ነው እኛም ከተላንት ጀምሮ እንግዳ አቀባበል በዝግጁ ሆነን ነው በጎዳና ሙሉ በእንትን እየተከታተልን ያለነው በጣም ደስ የሚል ነው አቀባበሉ ምኑ እና ያው አላህ በሰላም ለየቤቱ ይመልሰው ይወጣው እናንተንም እኛም አላህ ያኖረን በአመት አመት ደስ የሚል ነገር እሺ ያው እንደምታውቁት በጎነት ለበጎ አገልግሎት ብላችሁ ሆቴሎቹን ማህበረሰቡ ተጨናንቆ በሰላም መጥቶ በሰላም እንዲወጣ አስተዋጽኦ ያደረጋችሁ ትገኛላችሁ ለዚህም እንደ ሚዲያም እንደ AH ሚዲያ ትልቅ ምስጋና አለን ማስተላለፍ የምፈልጉት መልእክት ካለ ያው ማስተላለፍ የምፈልገው ነገር ያው ከተማው እንትን በጣም በዝግጁ ዱርዮች ምናምን እንዳይገቡ ከነሱ ተከታታይ ከእንግዳም እንትን ሆኖ አመሳስሎ የሚመጡትን እየጠበቅን ነው ያለነው ሆቴል ቤቶችም ከተማው ምንትን በትብብር ያረጋልን ነው ከተማው ብዙ አስተውጦ ያረግን ነው ካላ ጋር ስላደረጉልን ካለ መጠየቅ በጣም እናመሰግናለን እኔም ሰላምና ተቆጣይ በመሆኑ እንኳን ለአረፋ በዓል በሰላም አደረሳችሁ ያልኩ መልካም ምኞቴን አገልጻለሁ በዓሉ በጣም ያማረና ውብ የሆነ ነበር ዝግጅቱ ምን ይመስላል ዝግጅቱ ምንም ችግር የለም እስካሁን ድረስ በጣም ደስ ይላል በሚገባው ሁኔታ ደግሞ ተካሄደ ወጣቶች በኩል እናንተ በቂ ዝግጅት አድርጋችኋል? አዎ በቂ የራሳችን ምን ነው ዝግጅት? አዎ እንደ ወጣት እናንተ የበጎ ስራችሁን እየሰራችሁ ትገኛላችሁ? ከጧት ጀምሮ እየሰራችሁ ትገኛላችሁ? ሆቴሎች በቂ ዝግጅት አድርገዋል? አዎ እኛ እስከምናቃቸው ድረስ እንደኛ ያየናችሁ ሆቴሎች ሁሉም ዝግጅት አላቸው። ዝግጅት አላቸው? ዝግጅት አላቸው። እስተንግዶን በአብዛው እየሰሩ ነው ሁሉም። ከሰመም ያስገባል ወጣቱ ምንም እንዳያጠራ ተሳፋሪ ምን ይተግላላፍ ነገር ስለዚህ የመጡ እንግዶች በሰላም መጥተው በሰላም እንዲመለሱ ሁላችሁም አስተዋጽኦ ያደረጋችሁ ነው ማለት ነው እንደመጣናቸው በሰላም ወደ ሀገራችን እንሰጥቶ ለተረግልን ቃለ መጠየቅ በጣም እናመሰግናለን እሺ እንግዲህ ሻሚል ዞር ዞር ይያለን ያው አብረን እየሰራን እንገኛለን ግን ከዛ በተሻገረ ደግሞ እስኪ ስለ ቡታጅራ ሻሚል ምንድነው ያለው ሐሳብ እስኪ በዛው ቡታጅራ ስለ ሰላሙ ማካበዳ ይሁንብኝ አልተወራላትም ግልጽ ነው ከመላው ኢትዮጵያ በሰላም አምባሳደር ብትሸለም ደስ ይለኛልና እንደምታየው ነው በተለይ ደግሞ እንደ ቡታጅራ ከተማ ቀደምም ቢዩዋለው የአረፋ በጣም የተለየ አመለካከት አለው በአረፋ በዓል እንደ መሰለ ያው እንደ ጉራጌም ራሱ ማክባሪ ሆኖ ሳለ እንደ አጎራባይ ዞኖች ከስልጥ ከተለያዩ ከተሞች ይመጡና እዚህ ቡታጅራ አርፈው ምግባቸውን በልተው ማቴሪያላቸውን ይዘው ወደ ቤታቸው የሚሸኙበት አንዱ ቡታጅራ ነው ይሄ ደግሞ ለምን አመጣው ካልከኝ የሰላም ተምሳሌት በመሆኗ ሁሉም እንደምናቀው እንደ ሀገራችን ብዙም ጥሩ ስሜት የለም ግን እንደ ቡታጅራ ከተማ የሰላም ሰገነት ነች ወጣት ለበጎ ስራ በቃ እጁን የዘረጋ ማህበረሰብ ነው ያለው የመጣን እንግዳ የተኝቢ ያለ እየተቀበለ ያስተናገደ ይገኛል ስለ ቡታጅራ ምኑን እንደማወራ አልጨረሰልኝ ተከበራችሁ ተመርካቾቻችን ከሚመጡ እንግዶች አንዱ ያው ብዙ እንግዶች ይገባሉ እንግዶች ደግሞ ሲገቡ ያለ ተሽከርካሪ አይሆንም ድምቀቱ አንዱ ተሽከርካሪዎች ናቸው ቡታጅራ ከተማ ተገልጋይን ይዞ ከመጡት አንዱ ክፌርን ለማናገር ሞክረናል እንኳን በሰላም ወደ ቡታጅራ ከተማ መጡ እንኳን በደህና ቆያችሁ እንዴት ነው በዓሉ እንዴት አየው ድባቡ የሚገርም ነው
ቡታጅራ ከተማ ደግሞ ትራፊኮቹ መንገድ ትራንስፖርት ህዝቡ በጣም በሚገርም ሁኔታ ነው ያስተናገዱ ቀድሚያ ለኛ እየሰጡ በጣም የሚገርም ነው የሌለም እሺ እንግዲህ ያው እንደ ብታዩት በዚህ ልክ ምላሽ ተመልሶልናል ሹፌሮች እኛም እንደ ሚዲያ እንደ AH ሚዲያ እንኳን ደህና መጣችሁ ብለናል ለእንኳን ለተሳፋሪዎችም እንኳን ለ1444ኛው ለኢድ አል አድሃ በዓል በሰላም አደረሳችሁ አደረሰ ምንናል ታስተላልፈው መልእክት አለ እንኳን አደረሳችሁ መልእክት ማስተላልፈው መልእክት ለሁሉም ኢትዮጵያውያን ለሙስሊም ኢትዮጵያውያን ወገኖቻችን መልካም በዓል እንላለን እና በዓሉ የሰላም የፍቅር ያንድነት እንዲሆን እመኛለሁ በመጀመሪያ ደረጃ እንኳን አደረሰት እንኳን አብሮ አደረሰን እንግዲህ እንደምናየው እዚህ መሃል ላይ ሆነው ይሄን ልብስ በመልበስ እንግዶችን እየተቀበሉ ነው ያገኘናችሁ እንዴት ነው እንግዶችን እየተቀበላችሁ ያላችሁት እንግዶችን እየተቀበልን ያለነው በመልካም ነው መንገድ እንዳይጠብ ወደ ጎን ያረግን ምግብ ቤቶችን እያሳየን የሚፈልጉትን ነገር እየጠየቅን ነው እስካሁን እያስተናገድን ያለነው እንዴት ከአሁን እንደ ቡታጅራ ከተማ ከምን ሆቴል ነው እርሱ ሳይላል ያኔ አዲስ ሆቴል ነው ሰብሮ ሆቴል ይባላል ሁለተኛው መንገድ ላይ ነው ያለው ዋናው ሁለተኛው አስፋልት ማለት ሁለተኛው አስፋልት ላይ ነው ያለው ጥሩ መስተንግዶ ነው ያለው ጥሩ ያስተናግዳል እንግዶች የሚፈልጉትን ያገኙ ነው በጣም በሚገባ ያገኙ ነው ስለዚህ አረፋ በዓል የሚመጣውን እንግዳ ለመቀበል ተዘጋጅታችኋል ማለት ነው ዝግጁ ነው እሺ ማስተላልፍ እንኳን አደረሳችሁ መልእክት አጠቃላይ ሙስሊሙ ማህበረሰብ እንኳን ለአረፋ በዓል አደረሳችሁ ለዝግጁ ቃለ መጠይቅ እናመሰግናለን ሹክራን እንግዲህ ተመልካቾች እንደ ቡታጅራ ከተማ እንግዶቹ ሹፌሮቹ ያነጋገረን እንገኛለን አሁን ደግሞ ማህበረሰቡን ለማገልገል ሱቁ እየከፈቱ እቃቸውን ውጪ ላይ ያወጡ የሚሸጡ ብዙ አገልጋዮች አሉ እስቲ ወንድማችንን ቃለ መጠየቅ እናድርግ ለመጀመሪያ ደረጃ እንኳን አደረሰን እንኳን አብሮ አደረሰን እሺ የአረፋው ድባብ እንዴት ታየው ምን ይመስላል የአረፋው ድባብ በጣም ደስ ይላል እና እንግዶችም እየገቡ እየተቀበሉን ያለነው በጣም ደስ ይላል ከተማውም ውብ ሆናለች ኦኬ እሺ ማለትም እንግዲህ ያው እቃ አውጥተህ እዚህ ጋር እየሸጥክ ነው ያለው እንግዶች በሰላም መጥተው በሰላም እንዲመለሱ በምን ያክል ዝግጅት ተደርጓል ብለህ ታስባለህ በጣም በጥንቃቄ ነው እየሰራን ያለነው እና ምንም በቃም ራሱ ማለት ነው ጭማሪ የሚባል ነገር የለም ራስ በራሳችን እንደዚህ እየደጋገፈን ማለት ነው እየሸጥን ያለነው በጣም ደስ ይላል በመጨረሻም እንኳን አደረሳችሁ መልእክት ማስተላለፍ የምትፈልገው ካለ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል እንኳን በሰላም አደረሳችሁ እንኳን በወገሬ ቸኘው የተኝቢ ታውት ከናዝሬት ነው ጅብሪል ሰፋ ይባላለሁ እና ወደ ቤተሰብ ነው የሚሄደው ያው መንገዱ ሰላም ነው እስካሁን የገጠመን ነገር ምንም ነገር የለም እስካሁን ድረስ ያው ጉዞ መልካም ነው ቡታጅራ ላይ ነው እንግዲህ ያለው ቡታጅራ አዎ ያው መስተንግዷቸው ህዝቦቹ ጥሩ ናቸው ያው እንግዶቻቸው እየተቀበሉ ነው ያው ከምግብ ቤት ጀምሮ ከሊስትሮ ጀምሮ ያው እስካሁን ድረስ ባለው ነገር ጥሩ ነው ካሁን በኋላ ላለው ና ሁሉ ነገር መልካም ነው በቃ ይመቻቹ እሺ ለመላው የእስልምና እምነት ተከታዮች ማስተላለፍ ለመላው 1444ኛው ኢድ አል አድሃ በሰላም እንኳን አደረሳችሁ እንዲሁም ለቤተሰቦች እንዲሁም ለመላው ዓለም ህዝብ ለእናንተም ጨምር መልካም ኢድ እንዲሆን እንመኛለሁ ፍቅር ሰላም አንድነት እና ቺን ሀገር አንድ አርጎ ጥሩ መልካም ነገር እመኛለሁ አዎ እንግዲህ አው መልካም ኢድ አመሰግናለሁ እንግዲህ እንደምታዩ ፋኖ መጣ አረፋ ጎዝንና ተባደጥ ፋይናል ስልቲ ያው ጥላቶች ከማህበረሰባችን ይራቅ ይላል እንደምናየው እዚህ አከባቢ ወደ ወራቤ ወደ ምናምን የሚሉት እንግዶች ይበዛሉ ያው ሙሉ ድባቡን እንደያየው ነው አረ አዎ ስለዚህ ወለት ነው ፋኖ መጣን ላረፋ ነው ነገሩ እዚህ ጋር እንደምታይልኝ ማህበረሰቡ ድባገገ ወጥቶ ውጪ ላይ ካደርድሮ እናገኘዋለን ምን እንደሚያረግ ምን በመልክ እንደተጋጀ እንጠይቀዋለን አረፋን እንዴት አየው የሚገርም ነው والله ያው አሪፍ ነው ስራው አሪፍ ነው ጠዋት እንደተጠበቀው አልነበረም አሁን ምርጥ ነው ሰውም እየገባ ነው ማሻአላ አልহামዱሊላህ እንኳን አደረሳችሁ ለማንኛው እሺ እሺ ማለትም ያው ፍቃጭማሪ ምናምን እንዴት ነው እንደነገራዴ አሁን በአለን ታንታርሰው ፍቃጭማሪዎች አሉ እናንተ ጋር አለ እንደውታጀራ ከተማ አረ ምንም ነገር የለም በጣም ባስተያየት ነው እየሸጠነ ያለነው ሳዲቄ እና ምርጥ ነው ምንም ጭማሬ የለውም እሺ የመጨረሻ እንኳን አደረሳችሁ ዋስታለ ለመላው ዓለም ሙስሊሞች እንኳን ለአረፋ በዓል በሰላም አደረሳችሁ ብለን እሺ እሺ
እንግዲህ ተመልካቾቻችን ለከተማው ያለውን ድባብ ቀርጸናል አይተናል። ስለዚህ እንደ ከተማው ደግሞ እንግዶችን ለመቀበል ብዙ ሆቴሎች አሉ። አንዱ ከቡታጅራ ከተማ ሐሚድ አንጻር የሚገኘው ረዋን የሙስሊም ሆቴል ነው። እንግዶችን በተገቢነት ያገለግላል ይገኛል። በመልክ ነው እንግዶችን እየተቀበላችሁ ያላችሁ? ቢስሚላህ ራህማን ራሂም ረዋን እባላለሁ። ለመላው ሙስሊም ህብረተሰብ ሁሉ ለኢትዮጵያም በአለም የምትገኙ ሙስሊሞች እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁኝ። ሌላው እንግዳ በመቀበላችን በጣም ደስ ይላል። የራሳችን አይደለም ያሳስበን፣ ከራሳችን በላይ የሚያሳስበን ጉዞ ላይ ላሉ ወንድሞች እህቶቻችን ናቸውና ለዛም ነው ቀደም ብለን እንዘጋጃለን። ምንም እንዳያጡ ጥራት እናደርጋለን ማለት ነው። ያው እናንተም በጣም እናመሰግናለን። በድጋሚ እንኳን አደረሳችሁ። እሺ እንግዲህ ለመላው ማህበረሰብ እንኳን አደረሳችሁ መልእክት አስተላልፈሻል። እኛም እንደ AH ሚዲያ ለከተማው በመታደርጉት አስተዋጽኦ እንግዶች መጥተው በሰላም ወጥተው በሰላም እንዲገቡ የሚፈልጉት ነገር እንዳያጡ በማድረጋችሁ ትልቅ ምስጋና አለን። እንኳን ለ1444ኛው ለኢድ አል አድሃ በዓል በሰላም አደረሳችሁ። ለመጡ እንግዶች በሰላም ወጥተው በሰላም እንዲመለሱ የምታስተላልፊ መልእክት ካለ? በጣም አሪፍ ነው፣ ደስ ይላል። ካለው ነባራዊ ሀገራችን ሁኔታም እንትን ሁላችንም ብንደጋገፍ ሁላችንም ብንተዋወስ ላለሁኝ። ሌላው በሰላም የወጣ በሰላም አላህ ያስገባው። ሁላችሁም በድጋሚ እንኳን አደረሳችሁ። ያው ትንሽም ስራ ላይ ስለሆንን ብዙም ጊዜ እንዳናራዝም በጣም እናመሰግናለን ሚዲያዎች። እኛም እናመሰግናለን። ተመልካቾቻችን ዞር ዞር እያለን የአረፋ በዓል ዋዜማ አስቀኝናችሁ። ፕሮግራማችንን ለመከታተል ላይክ፣ ሰብስክራይብ፣ ሼር በማድረግ እንዲከታተሉን እንጋብዛለን። ለበዓሉ እንኳን አደረሳችሁ እንላለን። እናመሰግናለን። ሰላም ውድ የተከበራችሁ ተመልካቾች፣ ያው ቡታጅራን የአረፋን ድባብ እናስጎብኛችሁ ብለን ያለውን ነገር አሳይተናል በመጠኑ። ነገ ደግሞ መላው የኢድን አከባበር ሙሉ ቪዲዮ በዚህ በኤኤች ሚዲያ ይጠብቁ እንላለን። እንኳን ለ1444ኛው ለኢድ አል አድሃ በዓል በሰላም አደረሳችሁ። አቤም ቦገሬት ቸኘው ባርንም ባዘና። የቡታጅራ ህዝብ እንደተለመደው እንግዳ ለመቀበል የማይደክሙ ማህበረሰብ ነው። የማንም ምንም ተቀብሎ በሰላም መሸኘት ከሱ አዲሱ አይደለም። እንደምታዩት የቸኝ ቢ ብሎ አቤም ቦገሬ ቸኘው ማለት ማህበረሰቡን በሚገባ አገር ብሎ ወደ ቤቱ የሸኘ ይገኛል። የመጣችሁ እንግዶችም እኛም እንደ AH ሚዲያ እንኳን ደህና መጣችሁ አቤም ቦገሬ ቸኘው ብለናል። በመጨረሻም የምለው ይህን ቪዲዮ የሚያገኙት ከኤኤች ሚዲያ ላይ ነው። ዛሬ እኔ ሻሚል መስኮቫይል ላይ ሳይሆን በአዲሱ ቻናል በኤኤች ሚዲያ ላይ እንገኛለን። ቢሮችን መንጌሳት ህንፃ ላይ ይገኛል። ይህንንም ቻናል ሰብስክራይብ በማድረግ አያስከፍልም እንድንሰራ አበረታቱን። እናመሰግናለን።